የወልዲያ ከተማ አስተዳደር ለአካባቢዋ የማህበራዊ ሚዲያ ተጠቃሚዎች ማሳሰቢያ ሰጥቷል። ጉዳዩን በልዩ መረጃችን አካተነዋል። በሀገሪቱ ዋና ከተማ በሁለቱ ብሔር ተወላጆች መካከል በተቀሰቀሰ ግጭት የሰዎች ሕይወት መጥፋቱና ንብረት መውደሙ ተገልጿል። መንግስትም ግጭቱን አውግዟል። ሚኒስትሩም የተከሰተውን ግጭት መንግስት እንደማይታገሰው ለመገናኛ ብዙሃን ተናግሯል። ግጭቱ የተከሰተው የት ነው? ሁለቱ ብሔሮች ስነማናቸው? ያስጠነቀቁት ሚኒስትሩስ ማናቸው? ልዩ መረጃችን ላይ ተጠብቁን። የጎንደር ዩኒቨርሲቲ በቅርቡ አሸባሪው የህወሃት ቡድን በማይካራ ላይ ያደረሰውን ጭፍጨፋ ጨምሮ በራያና በወልቃይት የአማራ ህዝብ ላይ ላለፉት 30 ዓመታት ያደረሰውን ግፍ ዩኒቨርሲቲው ባደረገው ጥናት እንዳረጋገጠ ተገልጿል። ይህንን በተመለከተም የምንላቸዋለን። የህወሃት አሸባሪ ቡድን ከባድ ሽንፈት ገጥሞታል ተብሏል። የመጨረሻ የድረሱልኝ ጥሪ መላኩም ታውቋል። የቴት ቦታዎች ከባድ ሽንፈት እንደገጠመውና የድረሱልኝ ጥሪ ለማን አሰማ የሚሉና ሌሎች ጉዳዮችን አካተን በልዩ መረጃችን የምንዳስስ ይሆናል። አብራችሁን ቆዩ። ይህ ኢትዮታይምስ ነው። ውድ ታዳሚያን ሁሉም ሰው የፈጠራና የተሳሳተ መረጃ ስርጭትን እንዲከላከል የኢትዮጵያ የወቅታዊ ጉዳዮች መረጃ ማጣሪያ ጥሪ አቅርቧል። የህወሃት ፕሮፓጋንዳ አራጋቢዎች የሐሰት ምስሎችንና ስዕላዊ ቅንብሮችን በመጠቀም ሐሰተኛውን የሁመራ ጭፍጨፋ ዘመቻ እንደገና በማነሳሳት ላይ መሆኑን የኢትዮጵያ የወቅታዊ ጉዳዮች መረጃ ማጣሪያ አስታውቋል። ሁሉም ሰው የፈጠራና የተሳሳተ መረጃ ስርጭትን እንዲያከሽፍም መረጃ ማጣሪያው ጥሪ አቅርቧል። የኢትዮጵያ አየር መንገድ የጦር መሳሪያና ወታደሮችን ወደ ትግራይ ክልል ያጓጓዘ ነው በሚል በተለያዩ ማህበራዊ ሚዲያዎች የሚነገረው መረጃ አሉባልታና መሰረተ ቢስ ነው ሲል አየር መንገዱ አስታውቋል። የኢትዮጵያ አየር መንገድ ወደ ትግራይ ክልል የሚያደርጋቸውን ሁሉም በረራዎች ከህዳር ወር ጀምሮ ሙሉ በሙሉ መቋረጣቸውን በማስታወስ በዚህ መሃል ግን የአየር ክልሉ ለአጭር ጊዜ ተከፍቶ በነበረበት ወቅት ከወታደራዊ አገልግሎት ውጪ የሆኑ አስፈላጊ የንግድ በረራዎች ብቻ ይካሄዱ ነበር ተብሏል። ወደ ክልሉ ይደረግ የነበረው በረራ ዳግም ከአንድ ወር በፊት የተቋረጠ ሲሆን በየትኛውም ወቅት ወደ ግጭት ቀጠናዎች የበረራ አገልግሎት አላደረግንም ሲል ተናግሯል። አየር መንገዱ የአቪዬሽን ተቆጣጣሪ አካላትና እንደ ዓለም አቀፍ የአየር ትራንስፖርት ማህበር አደገኛ ቁሶችን ደንብና ሌሎች አህጉራዊና ዓለም አቀፍ የትራንስፖርት ህጎችና ደንቦች እንደሚከተልና እንደሚተገብር በመናገር በዚህም በዓለም አቀፍ የደህንነት ደረጃዎች እውቅና ተሰጥቶኛል ብሏል። ነገር ግን የተወሰኑ ግለሰቦች የአየር መንገዱን ስም ለማጉደፍ ከጉዳዩ ጋር ግንኙነት የሌላቸውን ነባርና የቆዩ ፎቶግራፎችንና የተሳሳቱ ምስሎችን በማቀነባበር እየተጠቀሙበትና ሐሰተኛ መረጃዎችን እያሰራጩበት እንደሆነ ተነግሯል። ወታደሮች በህዝብ ትራንስፖርት መገልገላቸው የተለመደ ዓለም አቀፍ አሰራር ቢሆንም አየር መንገዱ ግን ጦርነት ወዳለባቸው አካባቢዎች ወታደሮችን አላጓጓዝኩም ሲልም ባወጣው መግለጫ ተናግሯል። ደንበኞቹ፣ የስራ አጋሮቹና ሌሎችም አጋር ድርጅቶቹ በኢትዮጵያ አየር መንገድ ላይ የቀረቡበት ውንጀላዎች ሐሰተኛና መሰረት የሌላቸው የስም ማጥፋት ዘመቻዎች እንደሆኑ እወቁልኝ ሲል መናገሩን ተሰምቷል ሲል ሸገር ኤፍኤም ዘግቧል። በግብጽ የሲናይ ሰሜናዊ ክፍል ባለ የፍተሻ ጣቢያ በታጣቂዎች በተሰነዘረ ጥቃት 5 የግብጽ የጸጥታ ኃይሎች መገደላቸውን የሀገሪቱ ባለሥልጣናት ተናግረዋል። በሻክ ዝዌይድ ከተማ በደረሰው ጥቃት ከተገደሉት 5 ወታደሮች በተጨማሪ 6 የሀገሪቱ ወታደራዊ ኃይሎች ጉዳት እንደደረሰባቸው ተገልጿል። ጉዳት የደረሰባቸውን ወታደሮች ለሕክምና እርዳታ ሜዲትራኒያን ኤልኤልአሪሽ ከተማ ወደሚገኝ ወታደራዊ ሆስፒታል መላካቸውም ተሰምቷል። ማንነታቸው እንዲገለጽ ያልፈለጉ የሀገሪቱ ባለሥልጣናት እንዳስታወቁት በተደረገው የተኩስ ልውውጥ የመንግሥት ኃይሎች 3 ታጣቂዎችን መግደላቸውን ተናግረዋል። በሲና በረሃ በታጣቂዎችና በግብጽ የመንግስት ወታደሮች የሚደረገው ውጊያ በግብጽ መንግስት ከመገናኛ ብዙሃን አይን እንዲሰወር ብሎም ከቱሪስትና ከውጭ አገር የመንግስት ታዛቢዎች እይታ የተከለለ እንዲሆን ጥረት ይደረጋል ተብሏል። በአካባቢው የመሐመድ ሙርሲ ወታደራዊ ኃይል ስልጣኑን ከለቀቀበት ጊዜ አንስቶ በየዕለቱ የተለያዩ ጥቃቶች ከአማጽያን ወደ መንግስት ኃይሎች ይሰነዝራል ሲል አሃዱ ዘግቧል።
የወልዲያና አካባቢዋ የማህበራዊ ሚዲያ ተጠቃሚዎች ማሳሰቢያ ተሰጣቸው። ስለ ወታደራዊ እንቅስቃሴ በዚህ ገቡ በዚህ ወጡ የሚል ጽሑፍ በማህበራዊ ሚዲያ የሚለቁ የወልዲያና አካባቢዋ የፌስቡክና ሌሎች የማህበራዊ ሚዲያ ተጠቃሚዎች ከድርጊታቸው እንዲቆጠቡ የከተማ አስተዳደሩ አሳስቧል። በብዕርስምም ይሁን በተጸውስም የሚጽፉ ለወታደራዊ ስራው እንቅፋት ከመሆን እንዲቆጠቡ አስገንዝቧል። ከተማ አስተዳደሩ ስክሪንሾት በማድረግ ለሚመለከተው አካል ለማስረከብ መስራት ያለበት ስራ እየሰራ መሆኑን ገልጾ ከዚያ በፊት ግን ማህበራዊ ሚዲያ ተጠቃሚዎች ከድርጊታቸው ታቀቡ ሲል አሳስቧል። የወልዲያ ወጣቶችም አንታወቅም በሚል በብዕርስም የሚጽፉትን በማጋለጥ የበኩላቸውን አስተዋጽኦ እንዲወጡ የከተማ አስተዳደሩ ጥሪ አቅርቧል። በጅቡቲ ከተማ በአፋርና ሶማሌ ተወላጆች መካከል ግጭት ተከስቶ እንደነበር ተዘገበ። በጅቡቲ ዋና ከተማ በሳምንቱ መጨረሻ ላይ በአፋርና በሶማሌ ተወላጆች መካከል በተከሰከሰ ግጭት የሰዎች ህይወት መጥፋቱና ንብረት መውደሙ ተገልጿል። የጅቡቲ መንግስት በዋና ከተማዋ ጅቡቲ በአፋርና በሶማሌ ተወላጆች መካከል የተነሳውን ግጭት አውግዟል። በግጭቱ ህይወታቸው ያለፉ ዜጎች ምን ያህል እንደሆኑ እስካሁን ድረስ ያልታወቀ ቢሆንም ንጹሃን ዜጎች መሆናቸውን የአይን እማኞች ተናግረዋል ተብሏል። የጅቡቲ የሀገር ውስጥ ሚኒስትር ኑር ሐሰን ትላንት ምሽት በሁለቱ ብሔር ተወላጆች መካከል የተከሰተውን ግጭት መንግስት እንደማይታገሰው ለመገናኛ ብዙሃን ተናግረዋል። ሚኒስትሩ በግጭቱ ወቅት መኖሪያ ቤቶች መቃጠላቸውና ፖሊስ ላይ ድንጋይ መወርወሩን ማከለው ገልጸዋል። የአይን እማኞች በግጭቱ የሞቱ ሰዎች መኖራቸውን ይናገራሉ። የጅቡቲ የሀገር ውስጥ ሚኒስትር በበኩላቸው ዜጎች ከማንኛውም ግጭት እንዲታቀቡ ጥሪ አቅርበው መንግስት ግጭት የሚቀሰቅሱ ግለሰቦች ላይ እርምጃ እንደሚወስድ አስጠንቅቀዋል። ባለፈው ሳምንት በኢትዮጵያ በአፋርና በሶማሌ ክልል ተወላጆች መካከል በገርባይሴ ከተማ ግጭት ተቀስቅሶ በርካቶች ህይወታቸውን ማጣታቸው ይታወሳል። ይህንንም ተከትሎ የሶማሌ ክልል ርዕሰ መስተዳደር የክልሉን ተወላጆች ህይወት ለመታደግ አስፈላጊውን እርምጃ ሁሉ እንደሚወስዱ ተናግረው ነበር። በአፋርና በሶማሌ ክልል መካከልም ለረጅም ጊዜ የዘለቀ የይገባኛል ጥያቄ በሚነሳባቸው አካባቢዎች ግጭቶች ይከሰታሉ። ይህንንም ተከትሎ በተደጋጋሚ በተነሳ ግጭት የንጹሃን ዜጎች ህይወት ሲያልፍ በርካቶች ደግሞ ተፈናቅለዋል። ከራያና ቆቦ አካባቢ የተፈናቀሉ ዜጎች ቁጥር ከ150,000 በላይ ደርሷል ተባለ። ከራያ ቆቦ አላማጣና ዋጅ የተፈናቀሉ ዜጎች ቁጥር ከ150,000 በላይ እንደሚደርስ ተነግሯል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ምክትል ኮሚሽነር እታገኛ ዳነ እንዳሉት ከቀያቸው የተፈናቀሉ ዜጎች መካከል ወደ ዘመድ መጠጋት ያልቻሉ በወልዲያና መርሳ ጊዜያዊ መጠለያ ይገኛሉ። አክለውም ጊዜያዊ መጠለያ ውስጥ ላሉ ተፈናቃዮች የዕለት ምግብ ፍራሽና የምግብ ማብሰ ቁሳቁስ ቀርቦላቸዋል ሲሉ መናገራቸውን ኢትዮኤፍኤም ዘግቧል። ከዚህ በተጨማሪም በዋግ ህምራ ዞን አርበገሌ አካባቢ የተፈናቀሉ 18,000 ዜጎች ያሉ ሲሆን ለእነዚህ ተፈናቃዮችም ድጋፍ ለማድረግ ጥረት እየተደረገ መሆኑን ምክትል ኮሚሽነሯ ተናግረዋል። እስካሁን በዘለቀው ጦርነትም በህወሃት ቁጥጥር ስር ያሉ የአካባቢዎቹ ነዋሪዎች በህይወት የመቆየት ስጋት እንዳለባቸው እየተነገረ ነው። በአሸባሪነት የተፈረጀው ህወሃት የወልቃይትንና ራያን ጉዳይ ላለፉት 30 ዓመታት ዝግ አድርጎ የአማራን ህዝብ የማጥፋት ዘመቻ አድርጓል ተባለ። የጎንደር ዩኒቨርሲቲ እንዳስታወቀው በአሸባሪነት የተፈረጀው ትህነግ ወይም ህወሃት የወልቃይትንና ራያን ጉዳይ ላለፉት 30 ዓመታት ዝግ አድርጎ የአማራን ህዝብ የማጥፋት ዘመቻ ከፍቶበት ቆይቷል። የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን እንደገለጹት የወልቃይትና የራያ ህዝብ ላለፉት 30 ዓመታት ባህሉንና ብሶቱን እንኳን እንዳይገልጽ በማድረግ ከፍተኛ ጭፍጨፋ ተፈጽሞበታል። የጎንደር ዩኒቨርሲቲ በቅርቡ በአሸባሪነት የተፈረጀውን ቡድን በማይካድራ ላይ ከ1600 በላይ አማራዎችን መጨፍጨፉን ዩኒቨርሲቲው ባደረገው ጥናት እንዳረጋገጠ ገልጸው ተግባሩ ባለፉት 30 ዓመታት ያከናወነውን እኩይ ተግባር ያሳየ ነው ብለዋል። ጥናቱ ቁርሾ ለመያዝ ሳይሆን መሳሪያ እንዲሆንና ዓለም አቀፉ ማህበረሰብ እንዲያወግዝ ለማድረግ ነው ያሉት ፕሬዝዳንቱ በቀጣይም ዩኒቨርሲቲው በወልቃይት ያሉ ጅምላ መቃብሮችን ጨምሮ የጭፍጨፋውን ሁኔታ በዓለም አቀፍ ጆርናሎች ለማሳተም በእቅድ እንደተያዘ ገልጸዋል።
ከሰሞኑ ከፍተኛ ወታደራዊና ፖለቲካዊ ኪሳራ የደረሰበት ባሸባሪነት የተፈረጀው ህወሃት ለተባባሪዎቹ የቅማንትና የጉሙዝ ታጣቂዎች የመጨረሻ ድረሱልኝ ጥሪውን ልኳል ይላል የኢትዮጵያ ፕሬስ ድርጅት ዘገባ። የትህነግ ወይም የህወሃት ቡድን መንግስት የወሰደውን የተናጠል የተኩስ አቁም ውሳኔ ወደ ጎን በመተው ትንኮሳ በከፈተባቸው የአማራና አፋር ግንባሮች ከፍተኛ ሽንፈት እንዳጋጠመው ተዘግቧል። ህልውናቸውን ለማስጠበቅ በተከላከሉ ኃይሎች የህወሃት ቡድን ታጣቂዎቹ ሙሉ በሙሉና በከፊል ተደምስሷል ነው የተባለው። የሽንፈቱ ያሳሰበው ባሸባሪነት የተፈረጀው ኃይል ከፍተኛ አመራሮቹ ለቅማንትና ጉሙዝ ታጣቂዎች የመጨረሻ የድረሱልኝ ጥሪውን መላኩ ታውቋል በማለት ምንጮቹን ዋቢ በማድረግ የኢትዮጵያን ፕሬስ ድርጅት ዘግቧል። ምንጮች የነገሩኝ የሚለው ዘገባ ባወጣው መረጃ የሽብር ቡድኑ ሽንፈት በተከናነበባቸው ግንባሮች ላይ ሲያዋጉ የነበሩ አማራሮቹን ድርጅቱ መግደልና አንገት መቅላት ጀምሯል። የመጨረሻ ግባት አመሪቱን ለመፈጸም ኢትዮጵያውያን ከዳር ዳር በመነሳታቸውና በየግንባሩ እየደረሰበት ባለው መራር ሽንፈትም ተስፋ በመቁረጡ ለሌሎች ጸረ ሰላም ኃይሎች ድረሱልኝ ብሏል ነው የተባለው። ትህነግ የመኖርና ያለመኖር ህልውናውን ብቻውን ማሳካት ሲያቀተው ኃይል ለመበታተንና ትኩረት ለማስቀየር የሽብር እንቅስቃሴውን የሚደግፉና የቡድኑ አላማ ተጋሪ ሆኑትን የቅማንትና የቤንሻንጉል ጉሙዝ ታጣቂ ኃይሎችን የውክልና ጦርነት እንዲያደርጉና ይህንንም ፍላጎቱን እንዲያሳኩለት እየተማጸናቸው ይገኛሉ ሲሉ ምንጮቹ እንደነገሩት ኢፕድ ዘግቧል። ባሸባሪነት የተፈረጀው የትህነግ ወይም የህወሃት ቡድን በሱዳን በኩል በዳንሻና በሆመራ መውጫና መግቢያ ኮሪደር እንዲኖሩ ለማድረግ በተደጋጋሚ እየፈጸመ ያለው ለሐስ ጭራሽ ትግልና ትንቅንቅ የመከላከያ ኃይል የአማራ ክልል ልዩ ኃይልና ታጣቂ በጥምረት እየወሰዱት ባለው ከባድ እርምጃ ፍላጎቱን እውን ማድረግ እንደተሳነውም ተገልጿል። በተላላኪ ኃይሎቹ በኩልም ሚናቸውን ለመወጣት ፈቃደኝነታቸውን በማረጋገጥ በተለይ ደግሞ የቅማንት ታጣቂዎች በሰሜን ጎንደር በኩል ትንኮሳ ለመፈጸም ጥረት እያደረጉ ነው የተባለ ሲሆን ይህም እንቅስቃሴያቸው ከሀገር ወዳዱ የኢትዮጵያ ህዝብ እንዲሁም ከመንግስት እይታ የተሰወረ ባለመሆኑ ተገቢው ቅጣትና እርምጃ በአሸባሪው ኃይል ላይ እየተወሰደ ነው ይላል የኢፕድ ዘገባ።